በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላም ይብዛላችሁ። ጌታ መልካም ነው። ተባረኩ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ለእያንዳንዳችን ማንም የለም። አሜን። እግዚአብሔር መልካም ነው። ሃሌሉያ። ይህንን ጊዜና ሰዓት የሰጠን ጌታ ስሙ የተባረከ ይሁን። ተባረኩ። ዛሬ እግዚአብሔር ይህንን ጊዜና ሰዓት ደቂቃ ለእኔና ለእናንተ የሚለው ነገር ይላል። ሃሌሉያ። የሚናገረው ነገር ይናገራል፣ ለሚሰሙት ማለት ነው። ለሚፈልጉት እግዚአብሔር ይገኛል። ለመስማት ጆሯቸውን ለሚያዘጋጁት ደግሞ ይናገራል። የጌታ ስም እየተባረከ ይሁን። ምክንያቱም እግዚአብሔር ፊቴን ፈልጉ ይል ነበረ በእስራኤል ማለት ነው። እግዚአብሔርን የሚፈልግ ነፍስ ደግሞ ጠግቦ ይኖራል። ሃሌሉያ። ኢየሱስ ጌታ ነው። ዛሬ ሳምንት ማርቆስ ወንጌል ምዕራፍ 9:1-8 አይተን ነበረ። ዛሬም ደግሞ ማርቆስ ወንጌል ምዕራፍ 9:19 እና ከዛ ደግሞ 23 ጀምረን እስከ 29 እናየዋለን። ኢየሱስ ክርስቶስ ጌታ ነው። ጌታ ብሶ ባርካችሁ። እግዚአብሔር ለሚሰሙ ይናገራል ብያቸዋለሁ። እግዚአብሔር ለሚፈልጉ ይገኛል ብያቸዋለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደ ልማዱ በዚህ ምድር ላይ በነበረበት ጊዜ ጌታችን ኢየሱስ ከሱ የሚፈልጉ ነገር ከሱ የለመዱት ነገር ይፈታቸዋል፣ ነፃ ያወጣቸዋል፣ በሽተኞችን ይፈውሳል እና ስለዚህ እንደ ልማዱ ባገኙበት ጊዜ ወደ እሱ ይሮጡ ነበረ። በሽተኞች ወደ እሱ እየቀረቡ ይፈወሱ ነበረ። ማለትም ከሚያደርግ ስለሚፈታ፣ ጤና ስለሚሰጥ፣ ሰላም ስለሚሰጥ ብሎ እና ብዙዎቹን ከጨለማ ወደ ብርሃን ሲጠራቸው ስላዩ በእንዲህ ሁኔታ ማለት ነው። በልምዱ አንጻር ማለት ነው። ጌታ ኢየሱስ በዚህ ምድር ላይ በነበረበት ጊዜ ወደ እሱ ይቀርቡ ነበረ። ዛሬም ወገኖቼ ሆይ በዛን ሰዓት ብቻ በዛን ጊዜ ብቻ አይደለም ኢየሱስ ዛሬም ይፈውሳል፣ ያድናል። ጌታችን ኢየሱስ አዳኝ ነው፣ ያድናል። ኢየሱስ እግዚአብሔር ፈዋሽ ነው እና የእግዚአብሔርን ቃል አነባለሁ በጌታ በኢየሱስ ስም። ቁጥር 19 ላይ 9 የማርቆስ ወንጌል ምዕራፍ 9 ቁጥር 19 ላይ አነባዋለሁ። እንዲህ ይላል፣ እሱም መልሶ የማታምኑ ትውልድ ሆይ እስከ መቼ ከእናንተ ጋር ይኖራሉ? እስከ መቼ ይታገሳሉ? ወደ እኔ አምጡ አላቸው ይላል። ጌታችን ኢየሱስ ለምን ይሄንን ቃል እንደተናገረ ምዕራፍ 9 ከቁጥር 18 ላይ በሐዋርያት ምን እንዳደረጉ አንድ በሽተኛ ልጅ እንደነበረ እዚህ ጋ ቁጥር 23 ላይ ጌታችን ኢየሱስ ምን አለ መሰላችሁ? የሐዋርያት አለማመን ነው እዚህ ጋ የተናገረ። ቁጥር 23 ላይ ደግሞ እንዲህ አለ፣ ኢየሱስም ብቻል ትላለ ለሚያምን ሁሉ ይቻላል አለው ይላል። ምክንያቱም ይሄ ሰውዬ ለምን የልጁ አባት ለምን ይሄን እንደተናገረ ጌታ ኢየሱስ ደግሞ ቁጥር 19 ላይ ለምን ይሄን እንደተናገረ አለ ራሱን የቻለ ማለት ነው። ለምን እንደተናገረ አለ ማለት ነው። ስለዚህ እንጸልያለን፣ ጸልየን ወደዚህ እግዚአብሔር ቃሉን እንዲፈታልን እንዲናገረን እንጸልያለን። አብረን ጸልየን ቀጥታ ወደ ቃሉ እንገባለን ማለት ነው። የሰማይና ምድር ጌታ አባቶ የተባረክ ክብር ተመስገን። እንዳንተ ያለ በሰማይ በምድር ማንም የለም። አንተ ኃያል አምላክ የዘላለም አባት ክብር ተመስገን። ለእኔና ለወገኖቼ ጌታ ሆይ አንተ መልካም ነህ። በጌታ በኢየሱስ ስም በዚህ ስኬንድ ደቂቃ ውስጥ ለእኔ ለወገኖቼ ልትናገር የፈለግከኝ ቃል
ሰማአቴን ከፍቴ በኢየሱስ ስም ቃሌ እንደተተረተረ በኢየሱስ ስም ጠይቃለሁ። ክብሬ ይገለጥ። ህይወት ሰጪ ሰውን ሁሉ ጌታ ሆይ ከሞት መንገድ ወደ ህይወት መንገድ የሚመልስ ከጨለማ ወደ ብርሃን የሚያመጣ አሜን አሜን ሃሌሉያ ከእስራት ወደ መፈታት የሚያመጣ የእግዚአብሔር ቃል ሃሌሉያ በኃይል በስልጣን ይለቀ። ክብሬ ይገለጥ። የወደድከን የልቤን ፈቃድ የልቤን ሐሳብ በጌታ በኢየሱስም ተናገር። ኃይላ ስልጣናት ጥልቀ ባላት ምስጥራት የዲያብሎስ ስራ በኢየሱስም ይታሰር። ስለ ስሜ ስለ ክብሬ ጌታ መንፈስ ቅዱስ የልቤን ፈቃድ የልቤን ሐሳብ ለኔ ለወገኖቼ በኢየሱስም ተናገር አሜን። እግዚአብሔር ይናገራል እንደ ሊማዱ ማለት ነው። እና እዚህ ጋር ቁጥር 39 ላይ ጌታችን ኢየሱስ ምን አለ? የማምን ትውልድ ይላል። የማምን ትውልድ እሱ መልሶ የማምን ትውልድ ሆይ እስከ መቼ ከናንተ ጋር እኖራለሁ? እስከ መቼም እታገሳለሁ? ወደ እኔ አምጡ አላቸው። ለምንድን ነው እንደዛ ብለው ጌታ ኢየሱስ የሚናገረው? አዋርያት መንፈስ የነበረበት ልጅ ማለት ነው። አንዴ ውሃ ውስጥ አንዴ እሳት ውስጥ የሚጥል በሽታ እንደ ዘመናችን ማለት ነው። በሽታው ደግሞ ቀላል አይደለም። አንዴ ውሃ ውስጥ አንዴ እሳት ውስጥ ይጥላል፣ ጥርሱን ያፋጨዋል እና አረፋ ያስደፋዋል እና ሊገል ስንቴ የሞከረ መንፈስ ነው። ስለዚህ አዋርያት ይጸልዩለት ነበር፣ ምንም መንፈሱ አልወጣም ማለት ነው። ስለዚህ ወደ ጌታ ወደ ኢየሱስ አመጣ የልጁ አባት። ስለዚህ ኢየሱስ ምን አላቸው? የማምን ትውልድ። እሱም መልሶ የማታምኑ ትውልድ ሆይ እስከ መቼ ከናንተ ጋር እኖራለሁ? እስከ መቼም ይታገሳለሁ? ወደ እኔ አምጡ። ኢየሱስ ዛሬ ያንቺን ያንተን ሁሉ ነገርክን ወደ እኔ አምጣ። ኢየሱስ ጌታ ነው። ለሰው ያልተቻለ ባንቺ ጉልበት ባንቺ አቅም ምንም መፍትሄ ያላገኘ በሰው በኩል ሞክረሽ በሰው በኩል ሞክሬ ምንም መፍትሄ ያላገኘ ይሄ ልጅ አዋርያ ጸልዩዋል። እንደገና የልጁ አባት ማለት ለያየ መዳንት ባለመዳንቱ ጋር ይወስዳል። ምንም ነገር መፍትሄ የለም። አሁን ግን መፍትሄ ባለበት ቦታ ወደ መፍትሄ መጥቷል። ወደ ኢየሱስ ነው መጣ ማለት ነው። ልጁ ታማሚው በሽተኛው ልጅ ወደ ታመጣ ወደ ኢየሱስ አመጣ። አሁን መፍትሄ አለ። ኢየሱስ ጌታ ነው። አንቺ የእግዚአብሔር ኢየሱስ ክርስቶስን አምነሽ ተቀበልሽ። ኢየሱስ ክርስቶስን አምነሽ ተቀበልክ ወንድሜ ሆይ ያንተ ነገር መፍትሄ መልስ አለ። ለምን ሲባል መፍትሄና መልስ ያለበት ወደ ኢየሱስ ነው የመጣ። ወደሚቻል ማለት ነው። ለሰው ልጅ ወደማይቻል ለኢየሱስ ግን ወደሚቻል መጥቷል። መጥቷል። ኢየሱስ ጌታ ነው። ና ጌታ ኢየሱስ ማለት ለልጁ አባት ነው እንደዚህ ብሎ የሚናገረው። ኢየሱስም ቢቻል ትላለ ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። አንድ ሁለት ሶስት አላለ ሁሉ ይቻላል። ምክንያቱም ለምንድን ነው ጌታ ኢየሱስ ለምን ይሄን ነገር ተናገረ? ቢቻል ብሎ ጠየቀ። ለምንድን ነው የሰውዬ ደግሞ የልጁ አባት እንደዚህ የሚጠይቀው? አዋርያ ሲጸልዩ መንፈሱ አልወጣም። ልጁ በመከራ ውስጥ ነው፣ በሽታ ውስጥ ነው ያለ። ስለዚህ ልክ እንደ አዋርያት እንዳልቻሉ ኢየሱስም እንደማይቻል መስሎታል። ለኢየሱስም እንደማይቻል ነገሩ ኢየሱስ እንደሚያቀጥ ነገር መስሎታል። አይደለም ግን ጌታ ኢየሱስ ምን አለ? ለሰው የማይቻል ለሚያምንት ሁሉ ይቻላል። ለሚያምን ዝም ብሎ አይደለም፣ ለሚያምን ይሄን ቃል የሚናገረው ማን ነው? ኢየሱስ ራሱ ነው። ምን ብሎ ተናገረ? 23 ላይ ኢየሱስም ቢቻል ትላለ ለሚያምን ሁሉ ይቻላል። ምክንያቱም እርዳን አለ ሰውየው። ብቻል እርዳን አግዘን ብሎ ነው የጠየቀ።
ስለዚህ ሰውየው እንዲህ ብሎ ሲናገር ማለት ነው፣ ጌታ ኢየሱስ ምን አለ? ቢቻል ትላለ፣ ለሚያምን ሁሉ ይቻላል። አራት ነጥብ። የሚያምኑ የእግዚአብሔርን ክብር ያሉ የሚል ነው። እኔ አርስቴ ራሱ ማለት ነው አርስት እዚህ ጋር የወሰድኩ ለሚያምኑት እግዚአብሔርን ክብር ያሉ፣ እግዚአብሔርን የሚያምኑ የእግዚአብሔርን ክብር ያሉ የሚል ነው አርስት የወሰድኩ ማለት ነው። ምክንያቱም ጌታ ኢየሱስ ለሚያምን ሁሉ ይቻላል ብለዋል። ለሚያምን ሰውየው ደግሞ ማለት ነው የልጁ አባት ለምንድን ነው እንደዛ ብሎ የሚናገረው? የራሱን አቅም የራሱን ጉልበት የሚያውቅ ሰው ነው። የራሱን ልክ የሚያውቅ ነው ማለት የልጁ አባት ማለት ነው። አቅቷል፣ አልቻለም። ሌላው ወደ ስራ ወደ ሐዋርያት አምጥተዋል። ሐዋርያትም ጸለው፣ ምንም መንፈሱ አልወጣም። የመንፈሱ አሰራርና ስራ እንዲህ ነው። አንዴ እሳት ይጥላል፣ አንዴ ውሃ ውስጥ ይጥላል። ለመግደል ማለት ነው። የመግደል ስንት ጊዜ ሙከራ አድርጓል መንፈሱ ማለት ነው። በልጁ ውስጥ ያለ መንፈስ እንዲህ ነው የሚያደርገው። ነፍሱን ለማጥፋት፣ ልጁን ለማጥፋት ብዙ ነገር አድርጓል። እና አንዳንድ ጊዜ ደርቆ ይቀራል ልጁ ማለት ነው። የሞቴ ሆኖ ይቀራል። ደሞቴ ግን አሁን እንደሱ አይደለም። ከዚህ በፊት እንደነበረ ታሪኪ እንደነበረ አይቀጥልም፣ ይቀየራል። ለምን ሲባል ወደ ኢየሱስ መጥተሃል፣ ወደ ኢየሱስ መጥተሻል። ወዴት እንደመጣን የት እንዳለን ራሳችንን ማወቅ አለብን። እውነት ነው። የት እንዳለን የት እንደመጣን የት እንዳለን ብናቀ ነገር ሁሉ እጅግ ይቀላል ነው። ለምን ሲባል ጌታችን ኢየሱስ ምን አለ? ከቻልክ ስለው ብትችል ትላለ፣ ለሚያምን ሁሉም ይቻላል አለ ኢየሱስ ለልጁ አባት ማለት ነው። ስለዚህ ሁሉ እንደሚቻል ደግሞ በምንድን ነው የምናየው መሰላችሁ? ከዛ በኋላ ልጁ ደግሞ ማን ነው ሰውየው ደግሞ እንዲህ አለ። ሰውየው ደግሞ ምን አለ? የብላቴናው አባት ማለት ነው የተጨነቀ ብዙ ጊዜ በልጁ በሽታ በልጁ ጭንቀት የተጨነቀ ሰውዬ የልጁ አባት እንዲህ አለ፣ አምናለሁ አለ፣ አለማመኔን ግን እርዳኝ አለ። ድካሙን የሚያውቅ ሰውዬ ነው ይሄ ሰውዬው። ሐዋርያትን ኮምፕሌን ያደርጋል፣ ግን እዚህ ጋር ጌታችን ኢየሱስ ራሱ የልጁን አባት ማለት ነው እሱም ማመን እንዳለበት ስለነገረ ምን አለ? አምናለሁ አለ፣ አለማመኔን ግን እርዳኝ አለ። አለማመኔን ግን ምን አደርግልኝ አለ? እርዳኝ ለኢየሱስ እንደምትፈውስ አምናለሁ፣ ልጁ ነፃ እንደምታወጣ አምናለሁ፣ ግን አለ አለማመን እንኳን ካለ እርዳኝ ብሎ ነው ኢየሱስ። ምና የማንችለው ነገር እንደማንችል ያውቃል፣ ግን ምንድነው እርዳታ መጠየቅ ከኛ ይጠብቃል። ኢየሱስ አለማመናችን ሁሉ ይረዳናል ማለት ነው። ግን ደግሞ በዚሁ ተቃራኒ አለማመናችን በዚህ ቁጥር 19 ላይ አለማመናችን ደግሞ ኢየሱስ እንደሚያስጨንቅ እንደሚያሸግር ለእግዚአብሔር እንኳን ማለት ነው ከባድ ሸክም እንደሚሆን ማለት ነው። እስከ መቼ ከእናንተ ጋር ብሎ የተናገረበት ጉዳይ አለ። ኢየሱስ ራሱ እኮ ነው 19 ላይ የማምን ትውልድ እስከ መቼ ከእናንተ ጋር ይኖራለሁ፣ እስከ መቼም ደግሞ ይታገሳለሁ፣ ስለዚህ ወደ እኔ አምጡ አለ። እና ማምን ትውልድ ምን ያደርጋል ማለት ነው? እግዚአብሔርን ያሸግራል። እግዚአብሔር ክንድ እንዳይሰራ ያደርጋል። ለካ ሸክማችን የኛ ብቻ አይደለም ማለት ነው፣ ለእግዚአብሔርም ሸክም ነው ማለት ነው። ማለት አንደኛ እግዚአብሔር የሚከብደው ነገር የለም፣ ግን አለማመናችን ምን ያደርጋል? እንዳይሰራ ስለሚያደርገው ማለት ነው የእግዚአብሔርን እጅ ይዛል ማለት ነው። ስለዚህ አለማመናችን ደግሞ ለእግዚአብሔር ምን ይሆናል መሰላችሁ? ሸክም ይሆናል ማለት ነው። ምክንያቱም አንድ ጊዜ ራሱ ማለት ነው ለማርታ ጌታችን ኢየሱስ አላዛር ለማስነሳት በመጣ ጊዜ አንድ ነገር ተናገረ። ለማስነሳት ነው መጣ። ምን ቆሞ ከሷ ጋር መነጋገር እኮ አያስፈልግም፣ ግን አንድ ነገር ማርታ ውስጥ አይቶታል። ማርታ በዚህ ሰዓት ማለት ነው በዚህ ሰዓት ኢየሱስ አላዛሪ ለማስነሳት እንደመጣ እምነት አልነበራትም። ወደፊት ትላለች እዛ ቆማ። እሱ አሁን ይላል
አሁን ይላልታል ይላታል። እሷ ግን ወደፊትማ አቀዋለሁ ትላለች። አሁን ኢየሱስ ቆሞ ያናገራት። አሁን ቆሞ ኢየሱስ አላዛሪን ጠርቶ ለማውጣት ከጥቂት ደቂቃ በኋላ አላዛሪን ለመጥራት ትንሽ ይቀረዋል። ግን ማርታ ምንድን ነው የምትለው? በኋላ መጨረሻ ላይ እንደሚነሳ አውቃለሁ በትንሣኤ ቀን ትላለች። ትንሣኤ ቀን በኋላ ምክንያቱም እያንዳንዱ ኢየሱስ ክርስቶስን ያመኑ ትንሣኤ ከትንሣኤ በኋላ ማለት ነው መነሳት እንዳለ ሁሉ ያምናል ማለት ነው። የሚያምኑ ሁሉ ትንሣኤ እንዳለ ማለት ሞት በኋላ እንደሚነሱ ሁሉም ያምናል። ይሄ ነው ለሌሎች ለፈሪሳውያን የማይቀበሉበት ሌላው ምንድን ነው ችግር ያለበት ማለት ነው። መነሳት አለ መነሳት የለም የሚሉም አሉ። ፈሪሳውያንና ትምህርታቸው ውስጥ ማለት ነው። ጸዶቅያና ፈሪሳውያን መሀል ራሱ ክርክር አለ ማለት ነው። መነሳት እንደሌለ ደግሞ መነሳት እንዳለ ክርክር አለ። ግን ማርታ ደግሞ ከነሱ የተለየች ናት። ጌታችን ኢየሱስን እያመነች ናት ማለት ነው። እና ስለዚህ መነሳት ታምናለች። እንደሚነሳ አውቃለሁ መጨረሻ ላይ ትላለች። ግን ኢየሱስ ግን አሁን የበኋላ አይደል የሚያወራልሽ አሁን ይላታል። ነፍሲ ስጋ አንድ ላይ እያለ እግዚአብሔር አሁንም ራሱ በዚህ ምድር ላይ እያለ የሚሰራ ነገር አለ ማለት ነው። እና ከትንሣኤ በኋላ መንግስት ሰማያት ሲገባ እንዴት ይሆናል የሚል ብቻ አይደለም ማለት ነው። አንዳንድ ጊዜ ሰዎቹ የዛሬ እንግዲህ ለነገ ነው ለበኋላዬ ነው መንግስት ሰማያት አገኛለሁ ብዬ ነው ኢየሱስን የሚከተለው እያሉ ይሄዳሉ። ህመምሽን አሁን ራሱ ይፈውሳል ኢየሱስ። በቃ አሁን ራሱ በሽታ ራሱ መፈወስ ይችላል። ምክንያቱም ይሄንን ልጅ ማለት ነው አንዴ ውሃ ውስጥ አንዴ እሳት ውስጥ የሚጥለው አንድ ስንት ጊዜ ሊያጠፋ ሞክረዋል መንፈሱ አለ። መቼ ነው የያዘ ብሎ ጌታ ኢየሱስ ጠየቀ። የልጁ አባት ማለት ነው ከልጅነት ጀምሮ ነው አለ። ከልጅነት ጀምሮ ይሄ መንፈስ ልጁን ለማጥፋት ስንት ጊዜ መቆራ አድርጓል? አንዴ ውሃ ውስጥ አንዴ እሳት ውስጥ። አንዳንዴ ደግሞ ያደርቀዋል፣ ደርቆ ይቀራል ማለት ነው። ጥርሱን ያፋጨዋል፣ አረፋ ያስደፈዋል። ማለት የሞት ምልክት ልጁ ላይ ይታያል ማለት ነው። እና እንደዚህ አይነት ነገር ነው ወደ ኢየሱስ የመጣ። ስለዚህ ጌታችን ኢየሱስ ምን አለ? ለሚያምን ሁሉ ይቻላል አለ። ከቻልክ ትለኛለህ ይለዋል። ኢየሱስ እኮ ትችላለህ እንዴ አይባልም። ኢየሱስ እኮ እችላለሁ ብሎ ነው ወደ እኔና ወደ አንቺ የመጣ። ወደ አንተ የመጣ ኢየሱስ እኮ እችላለሁ፣ ኃጢአትን ማንሳት እችላለሁ፣ በደልን ማንሳት እችላለሁ፣ አንተ መጠገን እችላለሁ፣ ቁስልን መፈወስ እችላለሁ ብሎ ነው እኮ የመጣ እንጂ ገና ለገና እስኪ በሂደት እስኪንነጋገር እስኪንሞክር የሚባል አይደለም ማለት ነው። ከመንግስት ከላይ ከሰማይ ሲመጣ ራሱ ማለት ነው የኔንም በደል የአንተንም በደል የእኛን ድካም ለመሸከም ዝቅ ብሎ መጣ። ይችላለሁ ብሎ ማለት ነው። ማንም ያልቻለውን ይችላለሁ ብሎ ነው መጣ። መጀመሪያ አባታችን አዳም ማለት ነው የኃጢአት ክብደት ነው ከዛ ከሞላ ቦታ ያወጣ ምንድን ነው? የኃጢአት ክብደት ነው፣ ውርቀት ነው፣ መርገም ነው። ተረግመዋል ኦልሬዲ ማለት ነው። የለም ከሞላ ቦታ ወጥተዋል። ከእግዚአብሔር ጋር ያለው ቅርበት ተራራቁ ማለት ነው። ከእግዚአብሔር ጋር የተሳሰሩ ተቋረጡ ማለት ነው። ኃጢአት ከእግዚአብሔር ጋር ያቋርጣል። ምክንያቱም እግዚአብሔር ኃጢአት ጋር ህብረት የለውም። ከሰው ጋር ደግሞ ኃጢአት ህብረት አድርጎ ነበረ። ሰው ልጅ ከኃጢአት ጋር ተባብሮ ተነጋግሮ ከኃጢአት ጋር አንድ ሆኖ ስለነበረ የግድ እግዚአብሔርና ኃጢአት ወዳጅ ስላልነበረ ማለት ነው ከአዳም ጋር ተለያዩ ማለት ነው። ስለዚህ አዲሱ አዳም እችላለሁ ብሎ መጣ። እንደ አሮጌው አዳም ማለት አይደለም ማለት ነው። አሮጌ አዳም የመጀመሪያ አባታችን አዳም ማለት ነው አቅቶ ነው የወጣ። እንዴ ምን አይነት ነው? እንዴት ነው እንዴ? በቃ እኮ አትብላ የተባለው ማለት ነው በልቶ ነው የወጣ። ይሄ አዲሱ አዳም ግን እንደዛ አይደለም። ይችላል ብሎ አባት ይችላል ብሎ የመጣ ነው። ስለዚህ ኢየሱስ ይችላል እና
እዚህ ጋር ሐዋርያት እንዲጸልዩት መንፈሱን እንዲያወጡ ስልጣን አልጠፋባቸው፣ ስልጣን አላቸው። ሰይጣንን እንዲያወጡ በሽተኞች እንዲፈውሱ ስልጣን ለሐዋርያት ጌታችን ኢየሱስ ሰጥቷል። ዛሬ ሳምንት ማለት ነው። እዚሁ የማርቆስ ወንጌል ምዕራፍ 9:1-8 አይተን ነበረ እና እነዚህ ሐዋርያት ውስጥ ማን እነማን እነማን አላቸው? እነ ጴጥሮስ አሉ እኮ እዚህ ውስጥ የጌታን ክብር በተራራ ላይ ያዩ ማለት ነው። በህይወት ሳሉ ገና ሳይሞቱ የእግዚአብሔር መንግስት አንዳንዶቹ ገና ሳይሞቱ በህይወት ሳሉ ያሉ ብሎ የነበሩ አይቶ የመጡ ሰዎች ናቸው። እነዚህ የእግዚአብሔርን ክብር ያሉ በአይናቸው እያዩ ደግሞ በጆሯቸው የአብን ድምፅ እየሰሙ የምወደውን ልጄን በሱ ደስ ይለኛል እሱን ስሙ የተባለ እየሰሙ ደግሞ እሱ ብቻም አይደለም የልጅነት ስልጣን የሚባል አለ፣ መንግስት ሰማዕት እንዲወርሱ የሚያደርጋቸው ማለት ነው። እሱ ለብቻ ነው፣ እሱ ለብቻ ነው፣ አይነካም። ሌላው ሰይጣንን ለማውጣት በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ የተባለ ስልጣን ያላቸው ናቸው። እነዚህ ተራ ሰዎች አይደለም ማለት ነው። ስልጣን አለ፣ ሙሉ ስልጣን አላቸው። ግን ምንድነው እዚህ ጋር ከነሱ ውስጥ እንደ ጌታ ኢየሱስ አነጋገር ሲናገር የምናገኘው አንድ ቁልፍ አለ። አለማመን እንደነበረባቸው ከእናንተ ጋር እስከ መቼ ብሎ ኢየሱስ እነዚህን ማለት ነው ኮምፕሌን አድርገዋል። እምነት ጉዳይ ላይ ማለት ነው። 19 ላይ ቁጥር 19 ላይ እስከ መቼ ማምን ትውልድ፣ እስከ መቼ ሸክም ትሆናላችሁ፣ እስከ መቼ ደግሞ ይታገሳችኋለሁ ይላል። ስለዚህ ወደ እኔ አምጡ ብሎ በሽተኛው ወደ እሱ እንዲያመጡ የጠየቀበት ጉዳይ አለ ማለት ነው እንጂ ሙሉ ስልጣን አላቸው። እና ምን ጊዜም እግዚአብሔር ካመኑት ልጆቹ ጋር አለ፣ ደግሞ አለማመንም አለ ወገኖቼ። ወይ ከነገሮቹ ክብደት ሳይሆን ከአለማመናችን ችግር ነው። ነገሮቹ አንዳንድ ነገሮች ማለት ነው ከአለማመናችን እንጂ ከነገሩ ክብደት አይደለም፣ ከዘመኑ ክብደት አይደለም። ዘንድሮ አምና ምናምን እንደምንል አይደለም። የዚህ አመት እኮ አመቱ እኮ በቃ ዘመኑ እኮ በጣም ከባድ ነው፣ ወሩ እኮ ከባድ ነው። አይደለም እኮ ወሩ ከብዶ ቀኑ ከብዶ ሳምንቱ ከብዶ ሳይሆን አንዳንድ የሰው ችግርም አለ፣ የሰው ችግር። ምክንያቱም እዚህ ጋር ጌታችን ኢየሱስ እስከ መቼ ይታገሳቸዋል? ለምን ሲባል ሂዱና ሰይጣን የሰይጣንን ኃይል ከሰው አውጡ፣ ሰዎቹም የሰው ውስጥ ያለውን ጨለማ መንፈስ ሲበሩት ገስጹት፣ ሰይጣንን አውጡ ብለው እኮ የላካቸው ተልኮ ነው እኮ። እነዚህ ተልኮ ምንድን ነው? እምነት ነው ያጡ ሐዋርያት ማለት ነው። እና ሁል ጊዜ የማምን ትውልድ ለእግዚአብሔር ሸክም ነው የሚሆነው፣ ሸክም። እንግዲህ እንደዚህ ነገር ብሎ የሚናገረው ሸክማችን ሊሸከም የመጣ ኢየሱስ ነው። ለካ እሱን አለማመናችን ደግሞ ለእግዚአብሔር ሸክም ነው የምንሆነው ማለት ነው። ኢየሱስ ሸክማችን ለመሸከም ወደ እኛ መጣ፣ ዝቅ ብለው ማለት ነው። ዝቅ ያለ መቼም እኮ የሆነ ነገር ለመሸከም ነው። ምን ሆናችሁ ነው? አምላክ ሆኖ ሳለ ዝቅ ብሎ መጣ፣ ሰው ልጅ መስሎ እንደ ሰው ልጅ መሀላችን ተመላለሰ ማለት። በዚህ ሰዓት አይደለም፣ በእኛ ዘመን አይደለም፣ በዛን ዘመን እንደኔና እናንተ ሰዎች ነበሩ። ስለዚህ ነው ፈሪሳውያን መቀበል አቃታቸው፣ ልባቸው ለመቀበል አቃተ። ዝቅ ብሎ ስለመጣ ዝቅ የሚባል ነገር አያውቁም። ማነሱ የኮፈሱ ናቸው። እና ስለዚህ ዝቅ ብሎ እነሱን ለማዳን የመጣው ኢየሱስን ለመቀበል አቃቱት ማለት ነው። አሳለፉት መድኃኒታቸውን ወደ እነሱ እንዳይገባ ለሱ እጅ መስጠት ለሱ ልብ መስጠት አቃቱ። አመጣቱ ነው እነሱን ያስቸገረ፣ አመጣቱ እነሱ መቀበል አቃቱት። ኢየሱስ እንዴት እንደመጣ ዝቅ ብሎ መጣ። ኢየሱስ ክርስቶስ ጌታ ነው። የሰውን ልጅ ለማዳን የመጣ እንደ አሮጌው አዳም አይደለም፣ አዲሱ አዳም እችላለሁ ብሎ መጣ ነው እኮ ያልኩ ያለው። ለመሰላችሁ ወደ እኔ አምጡ። አሜን። ኢየሱስ ጌታ ነው። ወደ እኔ አምጡ ካለ በኋላ የልጁ አባትስ ምን አለ? ከቻልክ ብትችል ይለዋል። ቁጥር 23 ላይ
ብትችል ትላለህ፣ ለማኔ ሁሉ ይቻላል ይለዋል። ወደ አሁኑ ደግሞ የብላቴናው አባት ጮሆ አምናለሁ አምናለሁ ብሎ ደግሞ በድምፅ ይጮዋል። የልጁ አባት ማለት ነው። አምናለሁ፣ አለማመኔን እርዳን ይለዋል። አለማመኔን ደግሞ እርዳን እርዳኝ ማለት እኮ ይቀላል ወገኖቼ። ወይ እችላለሁ ብለን ዝም ብለህ በከንቱ ከምንፎክረው ማለት ነው። እግዚአብሔር ወይ እኔ አልችልም አንተ ትችላለህ ብንል ይቀላል። ጌታ ኢየሱስ እኮ ሌላ ሸክም እኮ አይደለም መጨመር የመጣ ኢመኑቲ ይችላል ኢየሱስ ብላችሁ ኢመኑቲ። ያንቺን ነገር ያንተን ነገር ኢየሱስ ይችላል። በቃ አጭር ግልጽ ይችላል ኢየሱስ። ለአንተ ያቃተህ ለኢየሱስ ቀላል ነው፣ እጅግ ቀላል። ኢየሱስ ጌታ ነው። ሰውየው ቁጥር 24 ላይ የብላቴናው አባት ምን አለ? አለማመኔን አምናለሁ አለና አለማመኔን እርዳኝ አለ ጮሆ። አሁን ቀጥታ ከማን ጋር ነው መሰለህ? ከቁልፉ ጋር ነው የተገናኘ። ኢየሱስ ጌታ ነው። ዛሬም እኮ እኔ እናንተ አንቺ እኮ ከቁልፉ ጋር ተገናኝተናል። አለማመናችን ነው። ይሄ ሰውዬ እኮ ምናል አለማመኔን እርዳኝ እንጂ አሁንማ አለቀ በቃ። ሐዋርያት እንደዚህ ያደረጉ አምጥቼ ነበረ፣ ጸለዩ፣ መንፈሱ አልወጣ ምናምን። ከዚህ በኋላ በቃ ኢየሱስ ቀጥታ ከኢየሱስ ጋር ነው። አሁን በቃ አለቀ። ስለዚህ ከኢየሱስ ጋር ከተነጋገረ በኋላ ምንድን ነው የሚሆነው? ቁጥር 25 ላይ ኢየሱስም ህዝቡን አይቶ ኢየሱስም ምን አየ መሰላችሁ? ህዝቡን አየ። ህዝቡን አይቶ እንደገና ምን አለ መሰላችሁ? በልጅ ውስጥ የነበረ መንፈስ እንዲህ አይነት መንፈስ ነው። አንተ ዲዳ ዶንቆሮ መንፈስ፣ እኔ አዛለሁ ከሱ ውጣ፣ ደግሜ እንዳትግባበት ውጣ። ከሱ ዶንቆሮ ዲዳ መንፈስ ውጣ። ከማን? ልጁ ውስጥ የነበረ። አሁን የልጁ አባት ከዚህ በኋላ አምናለሁ አለማመኔን ግን ካላመንኩ እንኳን እርዳኝ ብሎ ጨርሰዋል። ስለዚህ ያው ኢየሱስ ገብቶበታል። አሁን ኢየሱስ ጀምረዋል ማለት ነው። በልጁ ውስጥ የነበረ እንዳይሰማ አድርገዋል፣ እንዳይናገር አድርገዋል። ቀላል እንዳይመስላችሁ ማለት ነው። አንዳንድ ጊዜ ነገሮቹ በቃ ዝግ ነው፣ ዝግ ስትጠሩ አይሰማም። አይገርማችሁም? አይናገርም፣ አይሰማም። ምንድን ነው እንደዚህ አይነት? ለኢየሱስ ይቻላል። በቤት ውስጥ በነገር ውስጥ በኑሮ ውስጥ እንዲሁ ነው። ቆጭ ያለ ነገር ካለ ለኢየሱስ ቀላል ነው። ላመኔ ሁሉ ይቻላል ብለዋል ጌታ ኢየሱስ። ባይናገርም ይቻላል፣ ባይሰማም ይቻላል። ኢየሱስን ይሰማል። ያንቺ ነገር ያንተ ነገር እኮ ኢየሱስን ይሰማል። እንዳንተ አንተ ተናግሬ ተናግሬ ጠርቴ ጠርቴ እምቢ ካለ ለኢየሱስ ይሰማል። እሺ፣ አዎ ኢየሱስን ይሰማል። ያንተ ችግር ኢየሱስን ይሰማል። ያንተ በሽታ ኢየሱስን ይሰማል። በቃ አንዴ ውሃ ውስጥ አንዴ እሳት ውስጥ ስጥል የቆየ ስሙ ታወቀ፣ ስሙ ተገለጠ። ማን ነው ማን ነው? መንፈሱ እንዲህ አለ ጌታ ኢየሱስ፣ በልጁ ውስጥ የነበረ መንፈስ ገዳዩ፣ አንዴ ውሃ ውስጥ አንዴ እሳት ውስጥ ስጥል የነበረ መንፈስ ሐዋርያ ሲጸልዩ አልወጣም ያለ መንፈስ፣ ለካ እንዲህ ነው ስራው። ዲዳ ዶንቆሮ መንፈስ ነበረ፣ ልጅ ውስጥ የነበረ መንፈስ ማለት ነው። እና አንዳንድ ጊዜ ትጸልያላችሁ፣ ብዙ ነገር ለእግዚአብሔር ታደርጋላችሁ፣ እንዲህ ይሁን ትላላችሁ፣ ግራ ትላላችሁ፣ ቀኝ ትላላችሁ፣ ምንም ነገር ለውጥ የለም። ለኢየሱስ ኢየሱስን ይሰማል። እሺ፣ በአንተ አቅም በአንቺ አቅም ተለክቶ ያንተ ነገር አይበቃም፣ አይበቃም። በቃ እኔ ተጨንቄያለሁ፣ እኔ ብዙ አሚናም ዘንድሮም በቃ እኔ ተጨንቄያለሁ፣ እኔ ጨርሼያለሁ። አንተ ጨረስክ እንኳን ጨረስክ ለነገሩ ኢየሱስ አሁን ይጀምራል። አንዳንድ ጊዜ እኮ ብንጨርስ ይሻላል፣ ብንጨርስ ይሻላል። ስንጨርስ ኢየሱስ ይጀምራል።
በቃ ዘንድሮም የሚመጣም እኛ ዝም ብለን ይቅድ እናወጣዋለን። ኢየሱስ እንዴት ይሰራል ባካችሁ? የኛ ይቅድ እኮ የእግዚአብሔርን ይቅድ ይከልክሎታል። አይታችኋል? ሰውዬ እኮ በብዙ ነገር ማለት ነው ለዚህ ልጅ ያወጣው በጤናው ዙሪያ ማለት ነው ልጁን ለማትረፍ ያለውን ነገር አራግፎ ባለመድኃኒቱ ጋር ልጁ እስከሚድንለት ድረስ የማደርገው ነገር የለም። በመጨረሻ ወደ ሐዋርያት አመጣ፣ እነሱም ሰለው መንፈሱ አልወጣም። የመጨረሻ መፍትሄና መልስ በእጁ የነበረ ኢየሱስ ጋር ተገናኘ። ዋው ሃሌሉያ! ስለዚህ ጌታችን ኢየሱስ እንዲህ አለ፣ ለሚያምን ሁሉ ይቻላል አለ። አለማመኔን እርዳኝ አለ፣ ገባበት። ኢየሱስ ጌታ ነው። ሃሌሉያ! በብዙ መከራ በብዙ ነገር የነበረ ምንም ያልተቻለ ኢየሱስ ስሙ ማን እንደነበረ ነገረ። ለካ የማይሰማ መንፈስ ነበረ ልጁ እንዳይናገር አድርጓል። ልጁ እኮ ችግሩን እኮ አልተናገርም። መቼ ነው የተያዘ ልጅ ሲባል በልጅነቱ ነው። እንዴት ነው የሚያደርገው ሲባል ውሃ ውስጥ ጥላል፣ እሳት ውስጥ ጥላል ብሎ የሚናገረው አባቱ ነው። ልጁ እኮ አይናገርም። ለምን ሲባል ለካስ መንፈሱ ልጁን ራሱ እኮ ኦልሬዲ ድዳ አድርጎታል። አይሰማም ማለት ነው። ችግሩን መናገር ሰው የሚናገር መስማት አይችልም ማለት ነው። እሱ ብቻ አይደለም ደርቆ የሞተ አድርጎ ያደርቃል። በቃ ድርቅ ብለው ይቀራል ማለት ነው። ስንት ጊዜ ቤተሰቦቹ ተስፋ ቆረጡት፣ የዛሬማ ማለቂያ ነው እያሉ። ኢየሱስ ይመጣል አልቅም። ጂሰስ ሃሌሉያ! አቦ ኢየሱስ ይመጣል። አሜን። ብዙ ጉልበት የጨረሰ አቅሚን የጨረሰ በብዙ ሲስተም ውስጥ ነገሮቹ አልፎ ምንም ነገር ለውጥ የለም እንዴ? ኢየሱስ ይመጣል። ይመጣል። ኢየሱስ ጊዜ ሰዓቱን ይጠብቃል። ይመጣል። ምንም እንኳን አለማመናችንን እግዚአብሔር ቢያዝነንም እንኳን መፍትሄ ይሰጣል። እኛ እኮ እንደ ሌሎች እንደ ተራ ሰዎች አይደለንም እኮ። እኛ ጋር ያለ እኮ ሁሉን የሚችል አምላክ ነው ብያቸዋለሁ። እኛ መጀመሪያ እንደነበርን አይደለንም። ኢየሱስ እኮ ምንም አልችልም ብዬ አይደለም የመጣ፣ ምንም አትችልም ብሎ ነው ወደ እኔ የመጣ። ስለዚህ ከሱ ጋር ነው ያለን ማለት ነው። እችላለሁ ብሎ ነው እንጂ ወደ አንተ የመጣ። ትችላለህ ብለህ እኮ አይደለም ወደዛ ይሄድ። አታውቀውም እኮ እግዚአብሔርን አታውቅም ነበር። እችላለሁ ብሎ ከመንግስት ሰማያትን መግባት አንተ በራሲ ሙከራ በራሲ አቅም አትችልም ብሎ የኔን ኃጢአት ያንተን ኃጢአት ያንቺን ኃጢአት ለማንሳት ስጋ ለብሶ ዝቅ ብሎ ሰው ሆኖ አምላክ ሆኖ መጣ። ማሳይ ዲኮላ ባህዳን ያስ ሃሌሉያ። ስለዚህ መፍትሄ አለ ማለት ነው። ስለዚህ መልስ አለ ማለት ነው። እዚህ ጋር ኢየሱስ ቆመዋል። ከአንቺ ጋር አለ፣ ከአንተ ጋር ያለ መፍቱ መፍት በእጅ ውስጥ ያለ። ይሄ ነገር እኮ ምንም ነገር እኮ በቃ አይቻልም። ሰው ይነጋገርበት፣ አንተ ዝም በል፣ አንቺ ዝም በይ፣ አይመለከትሽም። እንደ ሌሎቹ ዝም ብለሽ አትናገር ከነሱ ጋር። አይ እናንትና የራሳችሁ ጉዳይ ነው። እናንትናም ቢሆን ጌታ ኢየሱስ ክርስቶስ መቀበል አለባቸው። ጌታ ምስክሬ ነው። እናንትናም ቢሆን ማለት ነው። እኛ ግን ሁሉን ወደሚችል አምላክ መጥተናል። መግደል ይችላል፣ ማዳን ይችላል። የኔና የአንቺ ጉዳይ የአንተ ጉዳይ እኮ በእግዚአብሔር እጅ ነው እንጂ ሰዎቹ እንዴት ነው የእሷ ነገር ብሎ እንዲነጋገሩበት እንዲገለባብጡበት እግዚአብሔር አይሰጣቸውም። ከነሱ ጋር ቁጭ ብለ የአንቺ ነገር የአንተ ነገር ከሰው ጋር አታገለባብጠው፣ አታገለባብጪ። ከእግዚአብሔር ጋር ከልጅ ከክርስቶስ ጋር ከእግዚአብሔር ልጅ ጋር ተነጋገር፣ ተነጋገር። ይሄ የልጁ አባት ለኢየሱስ ምን አለ? ከቻልክ አለ። ማለትም የችሎታ ጉዳይ ከሐዋርያት ጋር ልክ አድርጎት ነው። ሐዋርያት ላይ ስላየ ነው። ሐዋርያት ማለት ነው መንፈሱን ስላላወጡ ወደ ሐዋርያት አምጥቼ ነበረ እነሱ መንፈሱን አላወጡም ብሎ ተስፋ ቆርጦ የመጣ ሰውዬ ስለሆነ እንደሱ በእነሱ ልክ ነው ኢየሱስን ያናገረ ማለት ነው። የልጁ አባት ከቻልክ እርዳን አለ። ከቻልክ ትላለ፣ ለሚያምን ሁሉ ይቻላል አለ ኢየሱስ። ስለዚህ
አለማመኔን እርዳኝ አለኝ። እጁን ሰጠ። አቦ እጅሽን ስጪ ለእግዚአብሔር አላቄ። በቃ እንዴ አልችልም በል እባክህ። ጊዜ ጨመሬ፣ ቀን ቆጠሬ፣ አመት ጨመሬ ቆጠሬ። ምንድን ነው? ለኢየሱስ መስጠት ነው። ቀላሉ ማለት ነው። አጭርና ግልጽ ለኢየሱስ መስጠት ነው። ለሱ ቀላል ነው። ምክንያቱም ላመኑ ሁሉ ይቻላል አለ። የማምኑ ደግሞ ለእግዚአብሔር ሸክም ነው የሚሆኑት። እስከ መቼ እታገሳቸዋለሁ እናንተ የማታምኑ ትውልድ አለ ኢየሱስ። ገሰጻቸው። እነማን ናቸው መሰላቸው? ሐዋርያትን ነው እኮ የገሰጸ። ሰይጣን አውጡ፣ በሽተኞችን ፈውሱ ብዬ ልኬ ነበረ፣ ስልጣን ሰጥቻቸው ነበረ። ለምንድን ነው እንደዚህ የምታደርጉ ብሎ ገሰጻቸው። ቢሆንም ወደ እኔ አምጡ አለ ኢየሱስ። ሃሌሉያ። ቢሆንም ወደ ኢየሱስ። የተለያየ ነገር ቢፈራረቅም ወገኔ፣ ነገርሽን ነገርህን ወደ ኢየሱስ። አሁን እኮ መፍትሄ ያለበት ቦታ ነው ያለ ማለት ነው። ገና ትናንትና ወደ ጌታ ሳመጣ በፊት ማለት ነው ለሰው ሁሉ ጥያቄ የሆነ ለእኛም ጥያቄ የነበረ እኛም መልስ ያጣብን ነገር ነበረ። ወደት እንደምንወስድ ማናቅ ነበረ። ዛሬ ግን እችላለሁ የአንቺን ነገር የአንተን ነገር ብሎ ወደ እኔ ነው መጣ ኢየሱስ፣ እንጂ እኔ አይደለም ወደ እሱ ሄድኩ፣ እሱ ነው ወደ እኔ መጣ። ምክንያቱም የተሻለ ነገር መፍትሄ ያለበት አላቅም ነበረ። በጨለማ ያለ ሰው ምን ያውቃል? በቃቸው። ዛሬ ከጨለማ ወደ ብርሃን እየጠራን ኢየሱስ ይችላለሁ ብሎ ነው። ስለዚህ አለማመናችን ግን ለእግዚአብሔር ምን ይሆናል መሰላችሁ? ሸክም ይሆናል ማለት ነው። ሸክም ይሆናል። ወደምትል ጌታ መጥተን ማናምን ከሆነ ማለት ነው እግዚአብሔር ይችላል። የስ አሜን። አለማመኔን ግን እርዳኛል ሰውየው። ልክ እንደሱ እኛም ማለት አለብን። አለማመናችን እንዲረዳን እጃችን እንስጥ ከልባችን ጋር። ኢየሱስ ጌታ ነው። እግዚአብሔር ይችላል። ሰውየው ቁጥር 6 ላይ ጮኦ አለማመኔን እርዳኝ አለ። ቁጥር 27 ላይ ኢየሱስ ምንድን ነው የሚያደርገው? ኢየሱስ ግን ልጁ ምን ሆነ መሰላችሁ? ከዛ በኋላ ማለት ነው እንደ ሞተ ሆኖ ሲቀር ኢየሱስ ደግሞ ምን አደረገ መሰላችሁ? የልጁን ሞቷል አሉ። መንፈሱ ከወጣ በኋላ ማለት ልጁ ወደቀ፣ ጮ ከውስጡ መንፈሱ ወጣ፣ እንደ ሞተ ሆነ ይላል። ኢየሱስ ግን እጁን ይዞ አስነሳው። የሞቴው ሞቶ አላሉ ሰዎቹ። አለቀለት። ትናንትና እንኳን ወርቆ ሲነሳ የነበረ እንደዛ እኮ ነው ሰዎቹ። እሳት ውስጥም ወርቆ ይነሳል፣ ውሃ ውስጥም ገብቶ ይወጣል። ሌላው ደርቆ እንደገና ወደ ህይወት ይመለሳል። ውይ ትናንት እንኳን እንደዚህ ነበር፣ አሁን ያው አለቀለት፣ አሁን ሞቶ ቀረ ያሉ ሰዎች ምን አሉ መሰላችሁ? እንደ ሞቴ መሆነ ሲባል ከዛ በኋላ አሉ ሰዎቹ ሞተዋል አሉት። ከዛ ኢየሱስ ምን ያደርጋል? ሰዎቹ ሞተዋል። ምክንያቱም ጌታችን ኢየሱስ እንዲህ አለ፣ አንተ ደንቆሮ ድዳ መንፈስ ውጣ፣ ደግሜም አትግባበት ብሎ አስጠንቅቆ ያባረረ መንፈስ ነው። የሞት መንፈስ ነው ከውስጡ የወጣ እንጂ ሞቶ እንዲቀር አይደለም። ልጁ አዲስ ህይወት የተዘራበት ነው። ሞቶ ሊቀር ሳይሆን አሁን የሞት መንፈስ እንዲሞት ሁል ጊዜ ቃል ኪዳን፣ የሞት ቃል ኪዳን ከሱ ላይ ተሰብረዋል። ሞት የለም። አሜን አሜን። ኢየሱስ የነካ ኢየሱስ የጠራ ኢየሱስ ጋር ያለ አይሞትም። አሜን ሃሌሉያ። አይሞትም። አንተ ከጌታ ጋር ባልነበርክበት ዘመን እንኳን አንቺ ከጌታ ጋር ባልነበርሽም እንኳን በህይወት ቆይተሽ ወደ ጌታ ከመጣሽ በኋላ ነገርሽ አይሞትም። እሺ አሁን እኮ ወደ ኢየሱስ ነው ህይወት ወዳለበት ነው የመጣ። ከመርገም ወደ በረከት ነው የመጣ። መጀመሪያ የነበረ አባታችን አዳም የተረገመ አባት ነው። ከተረገመ አባት የተባረከ አባት፣ በረከት የሚባርክ አባት፣ ህይወት የሚሰጥ አባት፣ ህይወት የሚያስቀጥል አባት፣ መርገም ሰባሪ አባት ኢየሱስ የኔና ያንቺም ያንተም አባት ነው። ስለዚህ የኛ ነገር አይሞትም፣ ያንቺ ነገር አይሞትም። አይሞትም። አሜን። አይሞትም። አ ሞትም ሞተዋል አሉ ሰዎቹ።
ኢየሱስ ግን የልጁን እጅ ይዞ አስነሳ። ብድግ አድርጎ ልጁን እጁን ይዞ አስነሳ። ለምን ሲባል ልጁ በዚህ ሰዓት ማለት ነው አዲስ ሰው ሆኖ ተነሳ። እነዚህ ሞት ሲመኙለት ወደ ሞት የገፉት የነበሩ እነዚህ መናፍስቶች ከሱ ጥርግ አሉ። ዳግም ደግሞ ደግሜ እንዳገባበት የተባለ ያስጠነቀቀ ነው ያባረረ። ወደ አንተ ተመላልሶ ወደ አንቺ ተመላልሶ ያስጨነቀ ነገር ካለ ኢየሱስ አስጠንቅቆ ከአንተ ያባረረዋል። እሺ ይመጣል ብለህ ትናንትናን ህይወትን ትዝታ ትዝታ ታውቃለህ አይደለም? ትናንትና አላፊ የማይጠቅም ህይወትን አንከራታች መንፈስ ያንተን ህይወት ሲያንከራት የተነበረ ተመልሶ ይመጣል ብለህ አታስብ። ኢየሱስ እሱን አባርሮታል። አሜን። ኢየሱስ ጌታ ነው። እንደው ከሰፈር ስላንተ ምን አሉ? ከሰፈር ያንቺን ነገር ምን አሉ? ምን አሉ ሰዎቹ? በቃ እንደዚህ ነው፣ በዘርሽ ውስጥ እንደዚህ ስላለ፣ በእናትሽ እንደዚህ ስላለ፣ በአባትሽ ስላለ። ኧረ እባክህ ነገርኳቸው እኮ ከዛኛው ካሮጌው አባታችን ከአዳ ወደ አዲሱ አዳም መጥተናል እኮ የለም እያልኳቸው ነው። እንዴ መርገሞ ሄደዋል። ዋው ሄደዋል። በቃ ኢየሱስ ዳግም ተመልሰ እንዳገባ አለ። ውጣ አለ። ውጣ እንዳትመጣበት፣ ዳግም እንዳገባበት ውጣ። ዳግም የአገዳዩ መንፈስ ይገባ አይችልም። ኢየሱስ ህይወት ሰጪው ስለገባበት ማስክሬ ባህዱና ሃሌሉያ አሜን። ከዚህ በኋላ የልጁ ህይወት ሌላ ነው። ሌላ ህይወት ጀምረዋል። ኢየሱስ ገባበት። አንዴ ውሃ ወደ ውሃ፣ አንዴ ወደ እሳት የሚወርውሩ ወርዋሪ ሄደዋል። የሚያስጥለው የሚያዋርደው ሄደዋል። ገዳዩ ሄደዋል። ኢየሱስ ገብቶታል። ኢየሱስ ስለገባ የልጁ ህይወት ይቀጥላል፣ አይሞትም። ኢየሱስ ጌታ ነው። ይሞታል፣ ያልቃል፣ እንደዚህ ነው፣ እንደዚህ ይሆናል ምናምን አትበሉ። ወደ ኢየሱስ ከመጣችሁ በኋላ ማለት ነው። ቢሞትም ቢኖርም የኢየሱስ ነኝ፣ ቢሞትም ቢኖርም እኔ የኢየሱስ ነኝ በሉት። ተስፋ አስቆርጡ። ተስፋ አስቆራጫችኋል። የእናንተ ተስፋ የሚያስቆርጠው እናንተ ራሳችሁ መልሳችሁ ተስፋ አስቆርጡት። ለምን ሲባል ኢየሱስ ከሞት ወደ ህይወት ጠራን፣ ከውርደት ወደ ክብር ጠራን፣ ከጨለማ ወደ ብርሃን ጠራ። መፍትሄ በሌለበት መልስ በሌለበት ማንም ሊደርሰልን የማይችልበት ቦታ ከሩቅ ጠራን እኮ። የራሱ አደረገ፣ ደሙን አፈሰሰ። በትልቅ በከባድ ዋጋ የተገዛን ሰዎች ነን። ተራ ተረት የሚያወሩ እዛው ኢየሱስ ጌታ ነው። ለምን ሲባል በትልቅ ዋጋ የተገዛችሁ ናቸው። ስላንተ ስላንቺ የሚተርቱ ተረታ ተረት በአንተ ላይ በአንቺ ላይ አይሰራም። ከክስቲ ይመጣብሃል፣ ከአያት ይመጣብሃል፣ ከአባት ይመጣብሃል የሚባለው ነገር ከአያት የሚመጣ ነገር ካለ በኢየሱስ ስም አትመጣም። እኔ ወደ አዲሱ አዳም ወደ አባቴ አዲሱ ገብቻለሁ፣ የቀደመ አባት አዳም እዛ የተረገመው አዳም ጋር አይደለም ያለው፣ ወጥቻለሁ በከበረ ዋጋ በደሙ ተገዝቻለሁ። እሱ አይመጣብኝም። ኢየሱስ ክርስቶስ ጌታ ነው። አሜን። እንደ ደህና ነገር እኮ የሚወራረስ መርገም ነው እኮ ሰው እኮ የፈራ ያለ ማለት ነው። የሚወራረስ እኮ ከመጀመሪያ ከአባታችን ቀዳሚ እኮ የምንወርሰው ምንድን ነው መሰላችሁ? ኃጢአት እኮ ነው፣ ሞት ነው። ምን ሆናችሁ ነው? እና ኢየሱስ ምን አለ መሰላችሁ? ለእኔና ለእናንተማ ጌታ ኢየሱስን የራሳችንን ለነፍሳችን አዳኝ አድርገን የተቀበልን ሰዎች ቀላል እንዳይመስላችሁ ማለት ነው። ለልባችን፣ ለነፍሳችን፣ ለህይወታችን ግል ነፍሳችንን እንዲያድንልን ወደኛ እኛ አይደለም ወደዛ ወደ እሱ ይሄድ እሱ ራሱ ነው ወደኛ ያመጣ። እኛማ በሚነቅም እንሄዳለን፣ አንሄድም ነበር፣ አንችልማ። ስለዚህ ኢየሱስ ራሱ ወርዶ መጣ ወደኛ። ኦልሬዲ የመጀመሪያ አባታችን አዳም ከእግዚአብሔር ጋር አቆራርጦናል፣ እንዳንገናኝ አድርጎ መገናኛ ተቆርጧል ማለት ነው። ኢየሱስ ግን መጣና ቀጠለ። ቀጣይ ህይወት አለን። ኢየሱስ ጌታ ነው። ኢየሱስ ስለቀጠለ ማለት ነው የተቆረጠ ተቀጥሏል ማለት ነው።
መስመሩ እንደገና እየሰራ ነው ማለት ነው። ኢየሱስ ጌታ ነው። ስለዚህ ጌታችን ኢየሱስ የልጁን እጅ ይዞ አስነሳ። ልጁን በደግ አደረገ። ሰው ዛ ቆሞ ሞቷል በቃ እያሉ ኢየሱስ ግን እጁን ይዞ አስነሳ። ከዛ የሚገርማችሁ አንድ ጥያቄ ነበረ። ሐዋርያት ማለት ነው ለብቻቸው ጌታ ኢየሱስን የጠየቁ ነገር ነበረ። ወደ ቤት ከገቡ በኋላ ማለት ነው ሐዋርያት ወደ ቤት ከገቡ በኋላ 28 ላይ ወደ ቤት ከገቡ በኋላ እንዲህ አሉት፣ እኛ ለምንድን ነው መንፈሱን ያላወጣንም ብሎ ሲጠይቁት እንደዚህ አለ። እንደዚህ ብሎ ጌታ ኢየሱስ መለሰላቸው ማለት ነው 29 ላይ እንደዚህ አይነት ነገር አለ በጾምና በጸሎት ነው አለ። እንደሌላ በሌላ ነገር በሌላ መልክ አይቻልም አለ። በጾምና በጸሎት ነው። አያችሁ መልሳለ ማለት ነው። ልክ ለምንድን ነው እስከ መቼ ነው ሸክም የምትሆኑብኝ ብሎ እንደገሰጸ ያልቀረም። አያችሁ አይደለም? አሁንም ድጋሜ በጥሞና ማለት ነው ለብቻቸው ማለት ነው ሰው በሌለበት ቦታ ማለት ነው ሄዱና ለብቻቸው ጠየቁት፣ ለምንድን ነው መንፈሱን ያላወጣን ብሎ ጌታ ኢየሱስ ሲጠይቁት እንዲህ አለ፣ እንደዚህ አይነት ነገር አለ በጾምና በጸሎት ነው አለ። በሌላ መንገድ አይቻልም አለ። ነገሩ ከባድ ነበር ማለት ነው። በጾምና በጸሎት ከእግዚአብሔር ጋር ተነጋግሮ የሚፈታበት ነገር ነው ብሎ ነገራቸው ማለት ነው። እና ስለዚህ በቃ እናንተውን ምንም እኮ ሸክም ሆናችሁ እኮ እስከ መቼ ይታገዛሉ ምናምን ብሎ እንደገጸጸ አይደለም፣ ለብቻ በጥሞና በጠየቁበት ጊዜ እንዲህ አላቸው። እንዲህ አይነት ነገር አለ በጾም በጸሎት ነው የሚፈታ። አሁንም ወገኖቼ ብንደክመን ማለት ነው ጥያቄ ቢበዛብን ማለት ነው አሁንም ኢየሱስን ጠይቀው። እነዚህ ሐዋርያት እንደገና ጠየቁት። ደስ ይላል። አሁን ያልገባን ነገር ካለ አሁንም እንደገና እንጠይቀው፣ ቃሉን ይዘን እንጠይቀው፣ መንፈሱ ጋር እንነጋገር። መንፈስ ቅዱስ መልስና መፍትሄ የማይሰጠው ነገር የለም። የኔና ያንተ ነገር ያንቺ ነገር እግዚአብሔር መፍትሄ ይሰጣል ማለት ነው። ስለዚህ ሁሉ ጊዜ ከኔና ካንቴ ካንቺ ያለቀ ነገር ካለ ከኢየሱስ ምንም አላለቀ። አሜን። በቃ አሁንም እግዚአብሔር ልጅ ኢየሱስ ስለኔ ስላንቺ ክብሩን ለመግለጽ ይጠብቃል። የኔና ያንተ ነገር መፍትሄ እስከሚያገኝ ድረስ ኢየሱስውንም እኔንም አንቺንም አምኔን ኢየሱስ ይችላል ብለን ወደሱ እስከምናመጣ ድረስ ይጠብቀናል ብያቸዋለሁ። ጊዜ እንዳንወስድ የራሳችን በቃ ነገ ከነጎዳ እያለን ይችላል ሰው ይችላል ወደዚህ ወደዛ ስንል እንዳንቆይ ወዳውኑ አቀርጥኩ። እጅ መስጠት እኮ ይሻላል። እጅ መስጠት በቃ ጌታ ሆይ እኔ አልችልም አንተ ትችላለህ ስንለው ቀላለው ይላል። ኢየሱስ ጌታ ነው። ለእግዚአብሔር ለኔ ከባድ የሆነ ላንቺ ከባድ የሆነ ላንተ ከባድ የሆነ ለማንኛው ሰው ከባድ የሆነ ለእግዚአብሔር ልጅ ኢየሱስ ቀላል ነው፣ እጅግ ቀላል ነው ብያቸዋለሁ። ሲመጣ ኢየሱስ አመጣጡ የከበደ ነገር ነው። እኛን ሊረዳ አይመጣ። ብንችል ኑሮ እኛ ነው የምንሄደው። ስለማንችል ኢየሱስ ወደኛ መጣ፣ እኛን ለማንሳት ማለት ነው። እና ከወደቅንበት ቦታ ከጠፋንበት ቦታ ከሞት ሊያወጣን ስለመጣ የኛ ነገር በሙሉ በእግዚአብሔር ፊት ይቻላል። እኛ ግን እናምነው የእግዚአብሔርን ክብር እናየዋለን ያኔ ማለት ነው። እግዚአብሔርን ያመነ ሰው ሁሉ የእግዚአብሔርን ክብር ያያል ብዬ አርስ ወሰድኩ። በዚህ ላይ ጨርሳለሁ። ጌታ ብስቶ ባርካችሁ። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ወገኖቼ ወይ ለኔ ለናንተ ማንም የለም። ስለዚህ አለማመናችን እግዚአብሔርን ስራችን እንዳይሰራ ያሸግራል እንጂ መፍትሄ የለው። አለማመን መፍትሄ የለው ማለት ነው። ግን ብናምን የእግዚአብሔርን ክብር እናያለን። ይሄ ሰውዬ ምን አለ? በቃ አለማመኔን እርዳኝ። እርዳኝ ነው የሚባለው። እችላለሁ አንልበል። እርዳኝ፣ አልችለውም፣ እርዳኝ፣ አቅም የለኝም፣ እርዳኝ። ማንን? ኢየሱስን። አቅም ቢኖረን አይመጣልንም። ስለማንችል ኢየሱስ መጣልን። ለደካሞች ነው የመጣ ኢየሱስ። ለማይችሉ ነው ኢየሱስ የመጣ። ለውሮች ለበሽተኞች ነው የመጣ ኢየሱስ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ሆይ መፍትሄ ያለበት መልስ ያለበት ቦታ ነው ያለን። ቀላል ቦታ አይደለም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ብስቶ ባርካችሁ እና ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። በዚህ ላይ ጨርሳለሁ። ክብሩን ግን ተክልሎ እግዚአብሔር ይውሰድ። ተባረኩልኝ።